بسم الله الرحمن الرحيم uh, السلام عليكم ورحمة الله وبركاته ودي تكبرات شو عند موتشي نها توشي uh, تلانت النا uh, التمت القبهم زاري uh, أقابا بيولو زناب سلنا برا واتقابلا يتلم دو منا فشالي منا من, من مونا الچلنم سلازي زيو مكينة يوست uh, اندال لهوين إن شاء الله uh, عند uh, لاستاوسات شو مفلقو حسابا

من تشبه بقوم فهو منهم يمله من تشبه بقوم فهو منهم يمله من مالتنا عند سو بهونو سوچ امي مساسل كهونا ارسو كن ارسو نو يميل نو حديث كان عند كا. صلى الله عليه وسلم ما نندهونا سوچون التناقرو من تشبه بقوم ማለት የሆኑ ግሩፖች የሆኑ ህዝቦች የሆኑ ሰዎች እነርሱን የተመሳሰለ ሰው فهو ሚንሁም እርሱ ከነርሱ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ መጀመሪያ አም ነው ማለት በአጠቃላይ ለሁሉም አይነት ሰው ነው ወስደው ማለት ከ የተመሳሰልከው ሰዎች ኸይረኞች ሰዎች ከሆኑ ከነሱ ጋር ነህ ማለት ነው የተመሳሰልከው ሰው ደግሞ መጥፎ ሰው በሚሆንበት ወቅት ደግሞ ከነዛ ከመጥፎዎች ሰዎች ነህ ለማለት ነው ግልጽ ነው አይደል ከዛ በኋላ በተለያዩ ሌሎች ሀዲቶች ደግሞ ነብዩ ሰለላሁ ዐለይሂ ሰለም ኻሊፉሁም የሚል አለ ለምሳሌ ሙሽሪኮቹ ወይም አይሁዶቹ ወይም ሌሎቹ በሃይማኖታቸው የሚታወቁ እነገሌ አይሁድ ናቸው እነገሌ ክርስቲያን ናቸው እነገሌ የሚባሉ እነርሱ ደግሞ በራሳቸው የሚታወቁበት ይሄን የሚያደርግ ሰው ክርስቲያን ነው የሚባልበት የሆነ ጉዳይ ላይ ደግሞ እንደዛው ከነርሱ ተለዩ ማለት የተለየ ሁኑ በሚል ነቢዩ ሰለላሁ ዐለይሂ ያስቀመጡት ነገር አለ ስለዚህ ይህንን ማለት ነው አሁን ማለት ነው? አሁን الدرجه ደረጃ በደንብ ሀዲሱን ካልተረዳ ነው? ሁሉ ነገር አንዳንዴ መመሳሰል ይመስለንና መመሳሰል ባልሆኑ ነገሮችም ላይ የተመሳሰለን እየመሰለን ልንፈራ ነው አንዳንዴ ደግሞ መመሳሰል የሚባለው ትርጉሙ ሳይገባን ይቀርና ልቅ እናደርገውና በመመሳሰል ደረጃ በጣም ልቅ እንሆንና በሁሉም ነገር እንመሳሰላለን ማለት ነው ስለዚህ መመሳሰል የሚለው ነገር የተፈለገበት ዋናው ነገር ምንድን ነው በመጀመሪያ ቃዒዳ አማ አለ ማለት አንድ አጠቃላይ የሆነ ነገር አለ ምንድነው እሱ በቁርአናችን ላይ ሀላል የተደረገ የተደረገና ሀራም የተደረጉ ነገሮች ወይም ከሀራም ውጭ ያለ ሙባህ የሆነ ነገር አለ ማለት በቃ ልቅ የሆነ የተፈቀዱ ነገሮች አሉ። እነዛ የተፈቀዱ ነገሮች ላይ እነዛ የተፈቀዱ ነገሮች ላይ ሙስሊም የፈለገውን የተፈቀደን ነገር ማድረግ ይችላል ሌሎች ቢያደርጉትም እንኳን ማለት ነው። ሌሎች ቢያደርጉትም እንኳን ለምሳሌ እኛ አንድ አይሁድ በቁርአንም ላይ በሐዲስም ላይ ያልተከለከለ ነገር ቢያደርግ ለምሳሌ ሙዝ ቢበላ እኔ ሙዝ ብበላ ከሱ ጋር ሙዝ በመብላት ተመሳሰልኩኝ ተብዬ ልቆጠር አልችልም ግልጽ እንደዛው ሌላም ነገር ለምሳሌ የሆነ አንድ ሀላል የሆነ አላህ ስብን ተላ የፈቀደው በቁርአን ላይ ወይም ከለከለው የሆነ ነገር በማድረግ በምታይበት ወቅት እንደዛው ያንን ገ ነገር በማድረጌ ተመሳሰልኩ ሊባል አይችልም ማለት ነው ስለዚህ መቼ ነው መመሳሰል የሚለው ነገር የሚመጣው መቼ ነው መመሳሰል የሚለው ነገር የሚመጣው መቼ ነው ተመሳሰልክ ልባል የምችለው የሚለው ነው አሁን ላቀርበው ይፈለኩት ማለት ነው አንደኛ የመጀመሪያውና ትልቁ ነገር ከሃይማኖታቸው ጋራ አታች የሆነ ነገር ላይ አይማኖታቸው ጋራ የተያያዘ ነገር ነው ለምሳሌ እነሱ በሃይማኖታቸው ጥቁር ክር ያስራሉ የሃይማኖት መለያ ነው ማተብ ተብሎ ጥቁር ክር ያስራሉ ስለዚህ አንድ ሙስሊም ያንን ጥቁር ነገር ቢያስር አንገቱ ላይ ይሄ ሰውዬ ተመሳስሏል እንላለን ወይም ደግሞ የነሱ አንድ የሃይማኖት ሰዎች የሆነ አይለባበስ ቢኖራቸው ያን አይነት አለባበስ የኛም ባህልም ካልሆነ እንደገና የኛም የነሱ ብቻ የሃይማኖታቸው ብቻ በሚሆንበት ወቅት ያኛውም አለባበስ እንደዛው እገሌ ይሄን ነገር በመልበሱ ወይም ይሄን ነገር ሲያደርግ የነዚህ ሰዎች ግሩፕ ተብሎ ሊመደብ የሚችልበት ደረጃ ከሆነ እንደዛው አይፈቀድም ማለት ነው ይሄ ነው መመሳሰል ማለት ስለዚህ ከሃይማኖት ጋር አታች የሆነ ግልጽ ነው ከሃይማኖቱ ጋራ የተያዘ በሚሆንበት ጊዜ እንደዛው ያ ነገር ሀራም ይሆናል ሌላውስ ማለት መን ተሸበሃ በቀውም فهو ጋር ከሚያዙ ነገሮች አንዳንድ ጥሩ ያልሆኑ ሰዎች አሉ ማለት በመጥፎነት የሚታወቁ ለምሳሌ በጣም በዱርይነት የሚታወቁ በጣም በአልባሌ ነገር የሚታወቁ የሆኑ ሰዎች ብቻ የሚያደርጉት ተብሎ ያን ነገር ያደረገ ሰው ከነዛ ዱርዬዎች ነው ተብሎ የሚታሰብበት ማለት ነው ግልጽ ነው አንዳንዴ እንደ ምሳሌ ለመስጠት ለምሳሌ አንዳንዶች የጋንግስተር ግሩፕ ቢኖር የሆነ የዱርዬ መንገድ ላይ የሚቆሙና የሚላከፉ ምናምን እነርሱ የሆነ የተለየ ስታይል ቢኖራቸው የተለየ አለባበስ የተለየ አካሄድ የተለየ ሁኔታዎች እና ይሄ ነገር የነርሱ ነው እስኪባል ደረጃ በእነሱ ብቻ የሚታወቅ ከሆነ አንድ ሙስሊም ያንን አይነት አለባበስ ያንን አይነት ጸጉር አቆራረጥ ያንን አይነት የሆነ አንዳንድ አነጋገር ሊያደርገው አይገባም ማለት ነው ግልጽ ነው ይሄ የዱርዬ ቃላት ነው የሚባላለ። የዱርዬ አነጋገር ነው ባላለ ይሄ የዱርዬ አለባበስ ነው ሚባላለ ይሄ የዱርዬ አካሄድ ነው ይባላለ የተለያዩ ነገሮች አሉ። ስለዚህ በተለያዩ ነገሮች ለገሌ ነው ተብሎ የታወቀ የታወቀና ለነዛ ሰዎች የነዛ ሰዎች ደግሞ ጥሩ ያልሆኑ ሰዎች በሚሆኑበት ወቅት ያ ነገር ምን ይሆናል ማለት ነው የነርሱ ብቻ ስለሆነ ግን እንደ ሀገር ለምሳሌ በሀገራችን አንድ ተመሳሰልን ከመንልበትና ይሄንን ራስም እንደምን እንዳነሳ ካስገደደኝ ነገር ለምሳሌ በሀገራችን የ ልብስ አለ ምንድነው ነው የ የሀገር ልብስ አለ የሀገር ባህል ልብስ አለ ሴቶቹ የሚለብሱት ለምሳሌ ማለት ነው ሴቶቹ የሚለብሱት የሀገር ባህል ልብስ እናቶቻችንም ይለብሱታል እህቶቻችንም ይለብሱታል ከዛ የሚለየው በተለይ በአሁኑ ሰዓት በጣም ሙስሊሞቹ ከእስልምናቸው ሲገባቸው ከጠልፉ ወይም ጥልፉ የሚጠለፈው ጥልፉ ላይ መስቀል የሚሆን አለ አይ ከመስቀል ደግሞ የተለየ የሆነ እንደ ምንድን ነው የሚባለው እንደ አበባ አይነት ስዕል ያለው አለ ስለዚህ ወይም ደግሞ ምንም አይነት የሌለው ዝም ብሎ ወጥ ሊሆን ይችላል የዚህ አይነት የሀገር ባህል ልብስ አገራችን ላይ ቢስፋፋና ወይም ከልጅነታችን ጀምሮ እናቶቻችን እህቶቻችን የሚያደርጉት ነገር ነው ይህንን አንድ ሴት ብትለብስ ተመሳሰለች ተብላ ልትታሰብ አይገባም ጭራሽ አይገናኝም ከዛ ጋር እንደዛው አሁን ያለሁት አሜሪካ ውስጥ ነው ወንዶቹ የሚለብሱት አለባበሳል አሁን ይህን ከኔቴራ ለብሻለሁ ወይም የሆነ ሱሪ ኮትና ከረባት ለብሳለሁ ከረባትና ሱሪ ይለብሳሉ እነዚህ ነገሮች በሙሉ ከሃይማኖት ጋር የተያያዙ አይደሉም ከሃይማኖት ጋራ የሚያገናኛቸው ነገር የለም ይሄንን የለበሰ ሰው የዚህ ሃይማኖት ሰው ነው ይሄን የለበሰ ሰው የነገሌ ነው የሚባልበት ምንም ግራውንድ የለው እንደዛ እንኳን ቢሆን እንደዛ እነገሌ የለበሱት ነው ቢባል ለምሳሌ ምንድነ ይባለው አሜሪካኖች የሚለብሱት ነው ሚባለው ወይም ደግሞ ዩሮፖች የሚለብሱት ነው ነው ይባለው ወይም ሀበሻዎች የሚለብሱት ነው ይባለው ወይም ደግሞ አረቦች የሚለብሱት ነው ይባለው ይሄ ችግር የለው ስለዚህ ከመመሳሰል ጋር ሊያያዝ የሚገባው አንደኛ የሃይማኖት ጉዳይ ሲሆን ሁለተኛ መጥፎ የሆነ ነገር እና አንዳንዴ ደግሞ ጭራሽ ከአይምሮ ጋር የማይሄዱ ነገሮች አሉ ሃይማኖታችን ራሱ ያስተካከለው ነገር ለምሳሌ በአይሁዶች ባህል አንዲት ሴት የወር አበባ በምትሆንበት ወቅት ሌላው ቀርቶ ቤታቸው ጋር አብረው አይተኙም ነበረ ይሄ አለመመሳሰል የሚባለው ምን ላይ ነው ማለት ነው ኖ እኛ ብለን እንደውም ውም አብረናቸውን ተኛለን ስለዚህ ይሄ አለመመሳሰልን ለዚህ ነው ያመጡት ነቢዩ ለ ላሁ ለ ወሰለም አይሁዶች እንደዚህ ያደርጋሉ ሲባሉ አላህ ቁርአን ላይ ምን አመጣ ማለት ነው ያኔ ሁነ ሊባሱን ለኩም አንቱም ሊባሱን ለሁነ ግን አዛውን ወይም ደግሞ ነጃሳውን በሚመጣበት ሰአት ላይ ወይም ይ ፔሪድ በሚሆኑበት ወቅት ያንን ብቻ ፓርት ያንን ያኔ ፓርት ብቻ በመጠንቀቅ ሌላው ሰውነታቸው ጋር ሌላው አካላቸው ጋር ከነሱ ጋር መውራቱ መብላቱ መጠጣቱም ሌሎችም ነገሮች በሙሉ ምንም ችግር የለውም ብለው አሳዩ ማለት ነው ነብዩ ሰለላሁ ዐለይሂ ምክንያቱም ከአይምሮ ጋራ የማይሄድ የሆነና በዛ ሰዓት ላይ በነብዩ ሰለላሁ በፊት በነበሩት እመቶች በነ ሙሳ ዐለይሂ ሰላም ጊዜ በተወረደው መጽሐፍ በኦሪት ላይ ሊኖር ይችላል ምክንያቱም የዛን ጊዜ ሰዎቹ ምን ያህል ደረቅ እንደሆኑ ይታወቃል አብራችሁ ተኙ ግን አትነካኩ ቢባሉ ላይሰሙ ይችላሉ አሁንም አንዳንዶች አይሰሙም እና በፊት ግን የነበረው በጣም ደረቆች ነበሩ ስለዚህ አላህ ስብሓን አላ ምናልባት እነርሱን እውነት አራርቋቸው ሊሆን ይችላል በዛ ጊዜ በነበረው ሸሪዓ ማለት ነው ግን አሁን አላህ ስብሓንሁ ወ ሰው በተለያዩ የቴክኖሎጂ ደረጃ እንዲማር ካረገው በኋላ የጉዳዩን አስከፊነት በደንብ ካስተማረው በኋላ ምናምን ሰዎች አሁን ላይ የደረሱበት ሁኔታ ያንን ነገር እንዲያደርጉ እንዲዳፈሩ ብዙም አያደርጋቸውም የሚል እሳቤ ስላለ አላህ ስብንሁ በዚህ በማስጠንቀቅ ብቻ ይሄን ነገር አታድርጉ ብሎ ተወው ማለት ነው ስለዚህ ሌሎችም ነገሮች በጣም ብዙ አሉ ነብዩ ሰለላሁ ዐለይሂ ወሰለም በተወሰነ ደረጃ በሃይማኖቱ ጋራ በተያያዘ ለምሳሌ መስጊዳችንን በመስራት ጉዳይ ላይ ለምሳሌ እነርሱ በጣም ያሸበርቃሉ ይላል መስጊዶችን በስዕላ በምናምናምን እናንተ ግን ያንን አታደርጉ አሉ ነብዩ ሰለላሁ ሌላው እነርሱ የነቢያቶችን ሌሎችም የትላልቅ ሰዎችን ቀብር በጣም ትላልቅ ግንብ ላዩ ላይ እየሰሩ በጣም ቀብራቸውን በጣም ያወድሱታል ወይም ቀብር ያተልቃሉ ያንን እናንተ አታድርጉ በማለት ነቢዩ ስለ ላሁ ወሰለም ያንን ነገር እኛን እንድናደርግ አላደረጉንም ማለት ነው ቀብራችን ሁሉም እኩል እንዲሆን አደረጉ ሌላም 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 እንጂ በመመሳሰል ደረጃ ሁሉም ነገር መመሳሰል ቢሆን ኖሮ ነብዩ ሰለላሁ ዐለይሂ ወሰለም እስልምናውን ይዘውልን በሚመጡበት ወቅትና የነብዩላህ ኢብራሂምን የሙሳን የሁሉንም ታሪክ የያዘ የሆነ ያኒ የነቢው ሰለላሁ ሁሉ ቀጣይ የሆነውን እስልምና ይዘው በሚመጡበት ወቅት የአለባበሳቸው ሂደት በሙሽሪኮቹ ጊዜ የነበረው እና አቡ ጀህልም እና አቡ ለሃብም ሌሎቹም የሚለብሱትን ልብስ እሱን እንዳት ለብሱ ብለው አውልቀው የተለየ ልብስ ይለብሱ ነበር ግን አለበሱም ነቢ ሰለላሁ ዐለይሂ ስለዚህ እሳቸው የሚለብሱት የነበረው የአረቦችን ልብስ ነው እዛ ጊዜ የነበሩት አረቦች ማለት ነው ስለዚህ አንዳንዶች በጣም ከይቅርታ ጋር ጥምጣም መልበስ ወይም ደግሞ ይሄ ቀዩን ሽማግ ማረግ ወይም ቶብ ነጭ ቶብ ወይም የመሳሰሉት መልበስ ከስልምና ይመስላቸዋል ስለዚህ ነው ያንን ያለበሰ ሰው ከሌላ ሰዎች ጋር ተመሳሰለ ብለው ያስባሉ ኖ እንዳውም ይሄን የለበሰ ሰው ይሄን የለበሰ ሰው ከአረብ ጋር ተመሳሰለ ነው ምንለው እኛ ስለዚህ ከአረቦች ጋር መመሳሰል ችግር የለውም መልበስ ይችላል አንድ ሰው መብቱ ነው ግን እንደዛው ከአሜሪካኖች ጋር መመሳሰል ችግር የለውም። ከዩሮፖች ጋር መመሳሰል ችግር የለውም። ከሀይማኖት ነክ የሆነ ነገርና ሃይማኖት ነክ የሆነ ነገርና እስልምና የከለከለው ነገሮች ወይም ደግሞ የሰውን ስብእና የሚያጎድፍ የሆነ ለሰውየው የሚሰጠው የሆነ ትርጉም ለምሳሌ እንደ ምሳሌ አሁን እዚ አሜሪካ አካባቢ ላይ የሚለመድ የሆነ ነገር አለ እንደዚህ የሚያደርጉ ሰዎች እነገሌ ናቸው የሚባል ከሆነና መጥፎ ስራ የሚሰሩ ለምሳሌ ሆሞሴክሽዋል ወይም ወንድ ለወንድ የሊዋት ስራ የሚሰሩ ሰዎች አሉ ቢባል እዚህ አካባቢ እነሱ የሚያደርጉት የሆነ ለየት ያለ ነገር ካለ በአለባበስ በአካሄድ በአነጋገር በመሳሰሉት ያንን የሚያደርግ ሰው ከነርሱ ነው ተብሎ ሊታሰብ ይችላል ስለዚህ ያንን ነገር ማድረግ የለበትም ማለት ነው ግልጽ ነው እና ሌላው ቅዳሜ ቅድም የመሰልኩላችሁ ወይም የሰጠዋችሁ እሳቢ አለ እሱ ምንድን ነው የመጥፎ ምሳሌዎች ማለት ነው ግን የጥሩ ምሳሌዎች መመሳሰል ቢሆንስ እስልምና ያልከለከለው የጥሩ ምሳሌዎች ለምሳሌ አንድ ልጅ ሜሲን ይወዳል ኳስ ተጫዋች ነው ሜሲ ሜሲን ይወደዋል ስለዚህ ወይም ደግሞ ማራዶና በእኛ ጊዜ ማለት ነው ያ እድሜያችን እንትንሽ ከፍ ስናደረገው ማለት ነው እና ወይም ደግሞ አንድ የሆነ የሚወደው አንድ ተጫዋች አለ ተጫዋችነቱን ወይም ተጫዋቹን የሚወደው ለሃይማኖቱ ሲል አይደለም ወላ ለእንትኑ አይደለም ኳስ በጣም ስለሚጫወት እንደሱ ከለበሰ ወይ እንደሱ እንትን ካደረገ እንደሱ ጻጉሩን ከተቆረጠ እንደ እንደሱ ኳስ ቢጫወት ይመስለው ይሆናል መብቱ ነው ይሄ ገብቷቸዋል ለኳሱ እንጂ የወደደው ከሃይማኖቱ ጋር የተያዘ አይደለም አንዳንዴ ያ ኳስ ተጫዋች ጥሩ ሊሆን ይችላል እንደውም ጸባዩ ጥሩ ይሆናል አንዳንዱ እንደውም ክርስቲያን ሆኖ ከሙስሊም የሚሻል ባህሪ ያለው የሆነ ጥሩ ተጫዋች ይኖራል ሙስሊም ሆኖ ዱርዬ ሰላት ማይሰግድ እስልምናውን የማያቅ እስልምናውን የሚሳደብ የሆነ ለስስታም የሆነ ምናም ቢኖርና ግን እንደነ ክርስታኖ ማን ነው የሚሉት ያ ስሙን ልጅ እስኪ እናንተ ታቆታላችሁ እና እሱ አሁን ለፍልስጤሞች ጫማውን የወርቅ ጫማውን የተሰጠውን ብር ይሄን ያህል ሚሊየን ለፍልስጤሞች ሰጠ የሚባል አንድ ክርስታን የሆነ ሰው ቢኖር ያንን ነው ያንን ሰውዬ ለመመሳሰል አንድ ሰው ቢሞክር መብቱ ነው ምክንያቱም ከሃይማኖት ጋር የተያያዘ አይደለም ከእሱ ጋር የተመሳሰለው ስለዚህ አንዳንዶች ነገሮችን ትዊስት አድርገው ጨምቀው በማይሆን እውቀት ያ ምንም አይነት ግራውንድ ሳይኖራቸው ምንም አይነት መረጃ ሳይኖራቸው ዝም ብለው ይሄ ነገር አይበቃም ይሄ ነገር ተመሳሰል ከይሄ ነገር ምናምን አዎ ሮናልዶ ክርስቲያኖ ሮናልዶ እና እንደዚህ አይነቱ ጥሩ ሰው ማለት መልካም ነገር የሚሰራ ማለት ነው መልካም ነገር ከሃይማኖቱ ጋር ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ምሳሌ ልስታቸው አንድ ጊዜ አንድ ሙሽሪክ በጣም አስቸጋሪ የነበረ በጣም ሙሽሪክ አስቸጋሪ ነው ራሱ ማለት ነው ግን የሆነ ጊዜ ማለት ነው ለነብዩ ሰለላሁ ጥሩ ውለታ ዋለላቸው ጥሩ ወለታ እና ጥሩ ውለታ ያዋለላቸው ነው ይሄን ሰውዬ ምን አሉ አንድ ጊዜ የበድር ጦርነት ላይ የሞቱትን አንዳንድ ። ሰሃባዎች ረዲየላሁ አንድ ሙሽሪኮች ሞተው አንዳንድ ሙሽሪኮች ሞተው በ ላይ ወድቀው ነበር እንትን ላይ ወድቀው ነበር ምንድነው ስሙ እንትን ውስጥ ማለት ጉርጓድ ውስጥ ወድቀው ነበር እና እንደዚህ አዩዋቸው ማለት ነው እና ቡለሃ ምና ወድቀው እንትን ውስጥ ማለት ነው እና ምን አሉ ነብዩ ሰለላሁ ያ ሰውዬ አሉ ያ ወለታ አንዳንድ ነገሮች ያደረገላቸው ሰውዬ ያ ሰውዬ በህይወት ቢኖርና ለነዚህ ሰዎች ሸፈዓ ቢጠይቀኝ ማለት ሽምግልና መቶ እነዚህ ሰዎች ነጻ ብናወጣቸውስ የሚል ነገር ቢጠይቀኝ ኖሮ እሺ ይለው ነበር አሉ ነብዩ ሰለላሁ እና ነብዩ ሰለላሁ ዐለይሂ የሚኖሩ አብራቸው ሰዎች ጥሩ መልካም የሚሰሩትን ሰዎች ያደንቁ ነበረ ይደግፏቸው ነበረ፣ ሄደው ቤታቸው ይዘይሯቸው ነበረ ከነሱ ጋር መልካም መዋዋልን ይዋዋሉ ነበረ። አብረው ይሻሻጡ ነበረ ልክ አንዳንድ ጊዜ አሁን ያለንበት አህዋል አሁን ያለንበት አህዋል ሙስሊም ያልሆኑ ሰዎች ወይም ደግሞ ከእስልምና ውጭ ያሉ ወይም ሌላ ሃይማኖት ያላቸውን ሰዎች በጣም በጥሩ ያልሆነ እይታ የማየት እና ከዛ አንጻር የተነሳ ደግሞ ያረጉት ነገሮች ሁሉ መጠንቀቅ ምናምን የሚለው ነገር ከእስልምናችን ቤዝ ያለው ነገር አይደለም ቦታ ይለው ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ይለብሱ የነበረው አረቦቹ ይለብሱት የነበረውን ልብስ ነው ሌላ አዲስ ልብስ አልመጣ እስልምና ሲመጣ አብሮ ወይ እስልምና ሲያስተምሩ ኑ እንደዚህ ነው መልበስ ያለባችሁ የሚል የለም እንደውም ድሬሲንግ ኮድ የለም በእስልምና ምንም ለዚህ ነው ለምሳሌ በኢማሙ ሻፊዒ رحمه ላህ አውራ ወይም ደግሞ የአንድ ወንድ ልጅ አለባበስ የመጨረሻ ትንሹ አለባበስ መሆን ያለበት ብለው ከእንብርቱ እስከ ጉልበቱ ድረስ የሚሸፍን ልብስ ይላል ስለዚህ ሸሚዝ አላሉም ቀሚስ አላሉም ምንም አላሉም ማለት ነው የመጨረሻው ለዚህ ነው ቢላል ኢብኑ ረባህ ረዲየላሁ አንሁ አንድ ጊዜ ከላይ ኩታ ከስር ሽርጥ ብቻ ለብሶ ሴቶቹ ጋር ሲገባ ኩታውን አውርዶ ይሄ ከላይ እየታየ ገንዘብ ለቃቀመ ይላሉ ስለዚህ ይሄ አለባበስ አንዱ ሌላው አለባበሳቸው ነው ማለት ነው ከላይ ያለውን ሰምታችሁ ከሆነ አንድ ጊዜ ሰልፍ ላይ የጦርነት ሰልፍ እያደረጉ ነቢ ሰለላሁ አንዱን ሰሃባ ወጣ አልክብለው ገባበል እንጂ ብለው ሲመቱት ሆዱን በግልጽ መቱት ይላል ስለዚህ የለበሰው ልብስ ጋቢ ብቻ ከላይ አጣፍቶ ሰውነቱ ከዚህ ሆዶ አካባቢ ክፍት ነበር ማለት ነው አለበለዚያ እንዴት ባለንጋ ያገኙታል አያገኙትም ስለዚህ አለባበሳቸው በሰሓባዎች ጊዜ ረዲያላሁ አንሁም የነበረው አለባበስ እንደ ባህላቸው ሁሉም የየራሱን የቀቢላ ወይም ደግሞ የየአካባቢውን አለባበስ ነበር የሚለብሰው አሁን ያለው የአረቦቹ አሁን ያለው ራሱ የአረቦቹ አለባበስ ላይሆን ይችላል አሁን ረዝሞ በጣም ወደ ታች እንደዚህ በጣም እየተጎተተ አንዳንዴ አይታቸዋል አንዳንዴ እንደውም አንዳንዶቹ በጣም በቃ ደንበኛ ምንም ሩጥ እንኳን ብትለው መሮጥ የማያስችለው ደረጃ አይነት ቀሚሱ በጣም ወደ ታች ወርዶ ወይም ቀጥኖ በጣም በልብ በራሱ ልክ አሰፍቶት ምናምን እኔ እንደዚህ አይነቱ ሰው አሁን ለምሳሌ ሩጥ ብትለው ወይ የሆነ ነገር አድርግ በትል አምልጥ በትል አይችልም ቀሚሱን ሰብስቦ የግድ ነው መሮጥ ያለበት ስለዚህ እንደዚህ አይነት አለባበስ ይለብሱ ነበር ወይ জিহድ ፍይ ያውም ያው ሰሃባዎች ረዲየላሁ አንሁም እኔ ስለዚህ እንደነዚህ አይነት ነገሮቻችንን በሙሉ መጀመሪያ አስተሳሰባችን ማስተካከል አለብን። በስልምና እንዲህ አይነት አለባበስ የሚል የለም ምንም አንድም ሐዲስ አምጡልኝ አንድ ሐዲስ ማለት ነቢዩ ሰለላሁ ዐለይሂ እንዲ ነበረ እንዲ ነበር የሚለብሱትና ይሄንን ነው ልበሱ ያሉት የሚል ማለት ነው ነቢ ሰለላሁ ዐለይሂ ልበሱ የሚል የለም ለምሳሌ ጋይዳንስ አለ አለባበስ ላይ ትንሽ የተወሰኑ ለምሳሌ በኩራት መልኩ አንዳንዴ አንዴ በመንግስታቶች የነሱ እንደ ሂረቅል ነ ኪስራ ምናም ይባሉት ቀሚሳቸውን ወደ ኋላ ጎትተው ይሄ አንዳንዴ ቬሎ እንደምንለው ማለት ነው እንደዛ የሚለብሱና የኩራት ልብስ የሚለብሱ ሰዎች ነበሩ ያንን አስመልክተው ነቢ ሰለላሁ ልብሳችሁን ልብሳቸውን አትጎትቱ በኩራት ብለው ነቢ ሰለላሁ ተናግረዋል። ወሰለም ተናገሩአል ስለዚህ የኩራት የሆነና በዛ ዑርፍ በዛ ሴንስ ማለት ነው ከኩራት ጋር በተያያዘ የሚጎተት ልብስ በእስልምናችን ክልክል ነው ምክንያቱም ነብዩ ሰለላሁ ዐለይሂ በግልጽ አስቀምጠውታልና ማለት ነው ገብቷቸዋል ግን ከኩራት ጋር ባልተያያዘ ባልተያዘ መልኩ ባልተያዘ መልኩ አንዳንዴ ከቁርጭምጭሚቱ ትንሽ ወረድ ሲል በሴንቲሜትር አይቶ ከቀሚ እንትኑ ወረደ ምናም ብሎ ስቅላችንን የሚያሳየን አንዳንድ ሰዎች አሉ እና በዛ ምክንያት ውስታዞችን የሚሳደቡ ሼኾችን የሚሳደቡ ማንም ይሄ አቡበከር ሲዲቅ ረዲ አላሁ አንሁ ቀሚሴ ይወርድብኛል ኔ እና ግን ወደ ላይ ለማድረግ ሞክራለሁ ግን ከቀጥነቱ የተነሳ ወገቡ ስለማይዝለት ሽርጡ ይወርድ ነበር አወከር ሲዲቅ ረዲ ላሁ ምን አሉት ነቢዩ ስ አንተ ለስተ ሚመን የፍዓሉ ዛሊክ በኩራት መንፈስ ወይም ደግሞ ልክ በዛ ጊዜ በነበረው ባህል የኩራት አይነት አካሄድን ለመሄድ ወይም የኩራት ልብስ ለመልበስ ፈልግህ እንዳልሆነ ይታወቃል ስለዚህ ችግር የለውም አሉት ይላል ስለዚህ ጉዳዩ ያለው ከምንድን ነው ከባህል ጋራ አንደኛ ያ ባህል የሚደረግበትም ሁኔታ ይታያል ለምን ተደረገ ይሄ ስለዚህ የኩራት ከኩራት ጋር በተያያዘ ሰዎች ላይ ለመንበጣረር የሚለበስ የሆነ አለባበስ ከተለበሰ ያልብስ ልብስ አሁንም ቢሆን ክልክል ይሆናል ማለት ነው ይሄ አለባበስ የዱርዬዎች ነው ስለዚህ ዱርዬዎች ማድረግ ዱርዬ እንዳን መሰለኛ ማድረግ የለብንም ማለት መብታችን ነው ግን ኳስ ተጫዋች መምሰል ይቻላል ይቻላል አራቦችን መምሰል ይቻላል ይቻላል ፈረንጆችን መምሰል ይቻላል ይቻላል አለበለዚያ መመሳሰል በሚለው ብቻ ስም ሁሉን ነገር አወላልቀን ከዛ መነጽር ማድረግ ይሄ መጀመሪያ መነጽር የለበሰው ጆርጅ ምና የሚባል ሰው ይሆናል። አይሁድም ሊሆን ይችላል ስለዚህ ለምን እለብሳለሁ ልል ማለት ነው ገብቷቸዋል ስለዚህ እንደዛው ሸሚዝ መልበስ ሱሪ መልበስ መጀመሪያ የለበሰው ማን እንደሆነ አናቅም ስለዚህ እንደዛ እያለን ሁሉ ነገር መኪና መንዳትም ራሱ ተሸቡ ሊሆን ነው ማለት ምክንያቱም መጀመሪያ መኪና የነዳው ሰው ማን እንደሆነ አናቀ ምናልባትም አንድ ሙሽሪክ ይሆናል ወይ አንድ አይሁድ ይሆናል መኪና መጀመሪያ ሰርቶ የነዳው ሰው ስለዚህ ያም እንደዛው ሊታይ ነው ማለት ነው ሁሉ ነገር በመመሳሰል ከተሄደ መመሳሰል የሚለው ግዴታ አንደኛ ከሃይማኖት ጋር የተያዘ ሁለተኛ ከመጥፎ ነገር ጋር የተያያዘ ሶስተኛ ነገር ደግሞ ከሃይማኖታቸው ወይም የራሳ ከሃይማኖት ከመጥፎ ነገር ሁለተኛ ከእስልምናችን በቁርአን ወይ በሐዲስ የተከለከለ ነገር ሆኖ ሌሎች የሚያደርጉት ግን በባህል በምን ውስጥ ይገባና አንዳንዴ ሳናውቀው በዛው የምንሄድበት ሁኔታ አለና ያንን ለመቆጣ ጠር ያህል ነው ከዚህ ውጪ የሆነው ግን በሙሉ እንደ ሰው ማለት አላህ የከለከለው እስካልሆነ ድረስ ማንኛውንም ነገር መልበስ መብላት መጠጣት አላህ የከለከለው እስካልሆነ ድረስ እንችላለን ስለዚህ መን ተሸበሃ ቢቀውሚን فهو ሚንሁም የሚለውን ያልተረዱ እና እነርሱ እንደሚፈልጉት እነሱ የሚወዱት የሆነ አለባበስ ካለ ያንን የማይወዱትን የለበሰን ሰው ምን ተሸባህ ቢቀውሚን እያሉ የሚተቹበት ሁኔታ አለ ያ ነገር ፈጽሞ ከስልምና ጋር አያስኬድም ነቢዩ ስ ላ የለበሱት ልብስ አቡ ጃህል ይለብሰው ነበረ አቡ ልሃብ ለብሰው ነበረ ሌሎችም ሙሽሪኮቹ ይለብሱት ነበረ ነቢዩ ስ ሰለም በሀገራቸው ላይ ይበሉት የነበረውን ነገር ሌሎቹም ይበሉት ነበረ ነቢዩ ስ ሰለም ለመሳፈሪያነት ይጠቀሙት የነበረው አህያ እንደዚሁም በቅሎ ወይም ደግሞ ግመል እና ፈረስ ሌሎቹም እንደዛው ይሳፈሩበት ነበር ይሄዱበት ነበረ በምግብ ደረጃ ስንመጣ እንደዛው በአለባበስ ደረጃ ስንመጣ እንደዛው ይሄ አዳ ይባላል የባህል ማለት ነው ነቢዩ ስ ሰለም አንዳንዱን ጉዳይ አልወደዱም ከባህል በመነሳት ከባህላቸው ከራሳቸው ከስሜታቸው ብነሳት ይሄን ነገር አልወደውም ሊሉ ይችላሉ ያ ሱና ውስጥ የሚገባ አይደለም ወይም ደግሞ ዋጅብ ውስጥ የሚገባም አይደለም ማለት ነው ስለዚህ በአጠቃላይ በህይወታችን ላይ በምንመራበት ወቅት አንዳንድ ሀዲቶችን ። ከአረዳድ ድክመት የተነሳ ሁሉን ነገር አጥበን ሰዎችን ግራም እና ጋባ ሰዎች አለን ይህን ማድረግ ይፈቀድልኛል ይህን ማድረግ ይፈቀድልኛል እያሉ ወንድሞች እህቶች በሙሉ ግራ እስኪገባቸው ድረስ ምን እንደሚለብሱ ምን እንደሚበሉ ምን እንደሚጠጡ ግራ እስኪገባቸው ድረስ የምናደናግራቸው ሰዎች አለን ያንን እንጠንቀቅ ማን ተሸበሃ ቢቀውሚን فهو ማለት አይ ፊ እንደ እንደገና ወፊማ نهى አላሁ عز وجل الله يكلكلو ጉዳይ ላይ ወይም ደግሞ ፊማ ዑሪፈ ቢአነሁ። غير صالح صالح يال هنا سوتش يمي يادرغوت يونه تبلو يميتاوقنا خاص بهم بنسو بتشا يميتاوق انجي هبره سوو بملو ببهل بمن درجه يمي يادرغو نغروش ازي وسط ايغبوم وصلي اللهم على سيدنا محمد وعلى اله وصحبه وسلم والسلام عليكم ورحمه الله وبركاته